ያስጥልን እንደምናችሁ ጓደኞቼ ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ቃል በገባሁት መሰረት የመጀመሪያውን ቪዲዮ አሁን ለቅላችኋለሁ። እንግዲህ ባለፈው ባልኩት መሰረት ግን አይደለም፣ ይቅርታ ጠይቃለሁ። ምክንያቱም የባለፈው ቪዲዮ የመጀመሪያው ቪዲዮ ላይ ወይም ለምን ራሴን ያስተዋወቅኩበት ቪዲዮ ላይ የሚቀጥለው የመጀመሪያው ቪዲዮዬ ፒኤችፒ ላይ እንደሚያተኩር ቃል ገብቼ ነበር። ግን ምንድን ነው ያው ለራሳችሁ ሲባል ወይም ደግሞ ምንድን ነው ይሄ ነገር ቀጥታ ወደ ተግባር ገብቼ ግራ እንዳላጋባችሁ በመፈለጌ ስለምንሰራው ነገር ትንሽ ልላችሁ ስለፈለግኩ ነው። የሆነ አክል ነገር ላስጨብታችሁ ስለፈለግኩ ነው። ምክንያቱም እዚህ ቻናል ላይ የሚለቀቁ ቪዲዮዎችን በማየት ወይም በመጠቀም ምንድን ነው የምሰራው፣ መጨረሻ ላይ ምንድን ነው በቃ የዚህ ቻናል ጠቀሜታው ምንድን ነው የሚለውን ጥያቄ ለመመለስም ስላሰብኩ ነው ይህንን ቪዲዮ የመጀመሪያውን ቪዲዮ ያዘጋጀሁት። ሜቢ እንግዲህ ካያችሁት በኋላ እውነትም ትክክል መሆኑን ወይም አለመሆኑን እንግዲህ ኮሜንት ላይ ትጽፉልኛላችሁ። እስቲ የመጀመሪያው እንግዲህ ለማስረዳት ያክል የመጀመሪያው የከፋፈልኳቸው ወደ ሶስት የሚሆኑ ዋና ዋና የምንላቸው እዚህ ቻናል ላይ የምንሰራቸው ቴክኖሎጂዎች አሉ ወይም ደግሞ ዋና ፖይንቶች አሉ። እነሱም አንደኛ ዌብሳይት ነው፣ ዊች ሚንስ ድረገጽ የምንለው ማለት ነው። ድረገጽ ነው የሚባለው፣ ሲስተም የሚባለው እና ከዛ ደግሞ ሞባይል አፕሊኬሽን የሚባለውን ነው። ሶስቱም ምንድን ነው የሚለያቸው፣ እንዴት ነው የሚሰሩት የሚለውን ነገር በደንብ ከለየን በኋላ እነዚህ የምንሰራቸው ሶስቱ ነገሮች ምን ምን ቦታ ላይ ነው አፕላይ የሚደረጉት፣ ምን ምን ቦታ ላይ ነው ተግባራዊ የሚሆኑት፣ ማን ነው የሚጠቀማቸው የሚለውንም በዛው እንድታገኙ እውቀት እንድታገኙ እና መጨረሻ ላይ ይሄን አውቄ መጨረሻ ላይ ምንድን ነው መጨረሻ ላይ የምሰራው ከዚህ ውጤቱ ምንድን ነው እንዳትሉ የመጨረሻ ግባችንን እንድትረዱልኝ ስለፈለግኩ ነው። ይህን ካልኩኝ እንግዲህ የመጀመሪያውን ለማስረዳት ያክል እሞክራለሁ። እንግዲህ በዚህ ቪዲዮ ላይ የምሸፍነው ፓርት እንግዲህ ዌብሳይት ወይም ድረገጽ የምንለውን፣ ሲስተም ምንድን ነው የሚለውና ሞባይል አፕሊኬሽን ምንድን ነው፣ መጨረሻ ላይ ደግሞ ማን ነው ተጠቃሚ፣ ማን ነው ደግሞ አበልጻጊ። ሲስተም እንግዲህ ዴቨሎፐር ሲባል እንሰማለን፣ ዲዛይነር ሲባል እንሰማለን። ተጠቃሚ ደግሞ ማን ነው፣ ዲዛይነሩ ዴቨሎፐሩ ደግሞ ማን ነው የሚለውንም እየለየን እንሄዳለን ማለት ነው። ሶ ማን ነው፣ ሁለቱም በነገራችን ላይ ሰዎች ናቸው እና ለይተን ብቻ በምን መልኩ ለይተን እናውቃቸዋለን የሚለውን ነገር ነው የምጠቅስላችሁ ማለት ነው። ሶ ወደ መጀመሪያው ልግባላችሁ እና ዌብሳይት ምንድን ነው ወይም ደግሞ ድረገጽ ማለት ምንድን ነው? እንግዲህ ዌብሳይት ማለት አንድን መረጃ የምንፈልገው መረጃ በጣም ጠቃሚ ነው ብለን ምን ያመንበትና ያሰብነው መረጃ ህዝብ ጋር እንዲደርስልኝ ወይም ከአንድ በላይ ወይም ከሁለት ሶስት በላይ ሰዎች በአንድ ጊዜ እንዲያዩልኝ ስፈልግ እና ወይም ደግሞ በዓለም ላይ ያሉ ሰዎች የትም ቦታ ይሆኑ በዓለም ላይ እስካሉ ድረስና መገናኛ መንገዱን እስከተጠቀሙ ድረስ እኔ የምፈልገውን መረጃ እንዲያውቁልኝ የምፈልገው መረጃ የምፈልገውን ኢንፎርሜሽን የምለቅበት መንገድ ማለት ነው። እንግዲህ ይሄ ጥያቄ የለውም። በሁሉም ዓለማችን ላይ ማንም ሰው እንግዲህ በቀላሉ እየሰራው ስለ ራሱም ሊሆን ይችላል፣ ስለ ሀገሩ ሊሆን ይችላል፣ ስለ ካምፓኒ የሆነ የራሱ ድርጅት ካለው ስለዛ ድርጅት ሊሆን ይችላል። መረጃዎችን አሰባስቦ በአንድ ቦታ ላይ አድርጎ የሚለቅበት ነው። እንግዲህ ብዙ ነገራችን የምንማረው ይህን እንኳን ቪዲዮ እየሰራውኝ ለእናንተ እንዲደርስላችሁ ይህ እውቀት ገብይታችሁ የራሳችሁን አእምሯችሁን አዳብራችሁ የራሳችሁን የሆነ ነገር መስራት እንድችሉ እንኳን ለማድረግ ያሰብኩበትም ትልቁ ምክንያት ቻንስ የተፈጠረልኝ ይሄ አማራጭ ስላለ ነው። ሶ በምን ተጠቅመን ነው ይህንን የምናደርገው ስንል ደግሞ ትልቁ ነገራችን ወደ ኢንተርኔት ይወስደናል። ኢንተርኔት ወይም የመረጃ መረብ የምንለው ማለት ነው። ሶ ኢንተርኔት እንግዲህ በዓለማችን ላይ ያሉ ትላልቅ ኮምፒውተሮች አሉ ወይም ደግሞ ሰርቨሮች አሉ። እንግዲህ ኮምፒውተር ስንል ተራ ኮምፒውተር አይደለም፣ ትላልቅ ሰርቨሮች አሉ። እንግዲህ እነሱ ኮምፒውተሮች ሰርቨሮች በእያንዳንዱ አህጉራቶች ውስጥ ትላልቅ የተባሉ ዳታ ሴንተር ወይም ደግሞ የመረጃ ማስቀመጫ ቦታ ሁሉ ሳይቀር አስቀምጠው ሰርቨሮቹን በጣም ጥብቅ በሆነ ሴኪዩሪቲ ወይም ደግሞ
ሃይ ሴኩሪቲ ባለበት ቦታዎች ላይ በአካል እንኳን ገብቶ ለማየት በማይቻልባቸው ጥበቃ በደንብ የሚደረግላቸው ቦታዎች አድርገው ነው እነዚህ ኮምፒውተሮች እርስ በራስ እየተግባቡ ፕላስ ደግሞ ሳተላይት ላይ ያሉ መገናኛዎች አሉ እርስ በራስ በዛ መንገድ እየተገናኙ ኢንተርኔቱን ወይም ደግሞ የመረጃ መረቡን ይዘረጉታል ማለት ነው። ሰው ይሄ መረጃ መረብን በመጠቀም ነው እኛ እንግዲህ የምንሰራው ማለት ነው። ሰው የምንሰራው ነገሮች በሙሉ ሙሉ ለሙሉ ኢንተርኔትን እዚ ላይ እዚ ቻናል ተጠቅማችሁ የምትአገኙት እውቀት ሁሉ ጊዜ ኢንተርኔት ላይ የሚውል ብቻ ላይሆን ይችላል። እንግዲህ በኋላ በደንብ ወደ ውስጥ ስንገባ እናያለን ግን አላማችን ዌብሳይት ላይ ስለሆነ አሁን እያስረዳችሁ ያለሁት የመጀመሪያውን አንደኛውን ፓርት ወይም ዌብሳይት ድረገጽ የምለውን ፓርት ስለሆነ ነው እያስረዳችሁ ያለሁትና እዛ ጋር ዌብሳይት ከተባለ መቼም ቢሆን ካለ ኢንተርኔት ተግባራዊ አይሆንም። ስለዚህ ኢንተርኔትን መሰረት ያደረገ ነው ይሄ ዌብሳይት ማለት ነው። ሶ ወደ ዋናው እንትናችን ስንገባ ዌብሳይት በሁለት ይከፈላል። አንደኛው ስታቲክ ወይም ደግሞ ይዘቱ የማይለዋወጥ ሲሆን ሁለተኛው ደግሞ ቋሚ ይዘት የሌለው ወይም ተለዋዋጭ ሆነ ወይም በእንግሊዝኛው ዳይናሚክ የምንለው ዌብሳይት ነው ማለት ነው። ሶ ስታቲክ የሚባለው ምንድነው የሚለየው ከዳይናሚክ ወይም ደግሞ ዳይናሚኩን ከስታቲክ ምንድነው የሚለየው ብንል ስታቲክ የሚባለው የማይለዋወጠው ፓርት ስለ አንድ ነገር ስለ አንድ መረጃ ለምሳሌ ካምፓኒ ፕሮፋይል ሊሆን ይችላል ስለኔ ፕሮፋይል ለምሳሌ ስለኔ አንድ ሰው እንዲያቀንብ በፈልግ አብዛኛው ጊዜ ቶሎቶሎ አይለውጥም መረጃው አይለውጥም ማለት ሳይሆን ቶሎቶሎ አይለውጥም ለማለት ነው አክቹአሊ የተፈለገው ስታቲክ ማለት ነውና ያ መረጃ እንኳን መለወጥ እንኳን ቢፈለግ እንዴት እንደሚለወጥ በዛ ወደፊት በመብለቃቸው ቪዲዮዎች ታያታላችሁና ትንሽ ከዳይናሚኩ በጣም የተለየ ፓርት አለው። ስለዚህ ያን መረጃ በትክክለኛ ለመለወጥ ስፈልግ ፊዚካሊ ወይም ደግሞ በአካል እዛ ፋይል ላይ ሄጄ ነው ያንን ፋይል ኤዲት ማድረግ ወይም ምቀይረው። ስለዚህ ይሄ ታይም ቴኪንግ ነው። ስታቲክ ያው የቱ ጋር ነው ጥሩ የሚሆነው የቱ ጋር ነው መጥፎ የሚሆነው ወደ በኋላ ላይ አስረዳችኋለሁ። ቋሚ ይዘት የሌለውስ ምንድነው? ዳይናሚክ የሚባለው ወይም ተለዋዋጭ የሚባለውስ ምንድነው? ዳይናሚክ የምንለው ወይም ተለዋዋጭ የምንለው የመረጃ ቋት ወይም ዳታቤዝ የሚባለውን የሚጠቀም ሲሆን መረጃዎቹ በሰከንዶቹ እንኳን ሊሆን ይችላል ወደ ማይክሮ ሰከንዶቹም ብታስቡት ሊሆን ይችላል ተለዋዋጭ ናቸው መረጃዎቹ። ለምሳሌ ይሄንን ለመግለጽ ያክል አንድ ምሳሌ ልውሰድላችሁና ምሳሌ ፌስቡክን ልውሰዱ። ፌስቡክ ዌብሳይት ነው ሲጀምርም ዌብሳይት ነው አክቹአሊ አሁን ወደ ትልቅ እየሄደ ወደ አፕሊኬሽን ወደ ሲስተም እና ደረጃ እየሄደ ነው ምክንያቱም አብዛኞቹ ስራዎች ሰዎች ሁሉ የማስተዋቂያቸውን እየለቀቁበት እንደ አድቨርታይዝመንት ላይ ላይ ማስተዋቂያቸውን ይለቃሉ የንግድ ሂደቶች በዛ ላይ ይካሄዳሉና በጣም እየሰፋ መጣ እንጂ ሲጀምር ዌብሳይት ነው ግን ፉሊ ዳይናሚክ የሆነ ዌብሳይት ነው። ሶ እኔ ገብቼ የራሴን ፕሮፋይል ስከፍት የራሴን ዳታ ነው ማየው። ያንኑ ፔጅ ያንኑ ዌብሳይት ገብቼ ደግሞ በሌላ ሰው አካውንት እጂ በገባ የማገኘው ሌላ ዳታ ነው። አንድ አይነት ሳይት ዌብሳይት ሆኖ የሚያሳየኝ ግን የተለዋወጠ መረጃ ይሆናል ማለት ነው። ያ ማለት እከሌ ሲገባ የዛን ሰውዬ እከሌ ስትገባ የዛችን ሴትዮ ወይም የዛችን እህት መረጃ ያሳያል ማለት ነው። ሶ ይሄ ነው ተለዋዋጭነትና ፊክስድ ወይም ደግሞ ተለዋዋጭ ያልሆነ ብለን ወይም ደግሞ ስታቲክ እና ዳይናሚክ ብለን የምንጽፍ የምናውቀው ማለት ነው። ሶ ሁለቱም ግን አሰራራቸውም ይለያል እንትናቸውም ይለያል ስፋታቸውም ይለያል እና በዛ መልኩ እንድትረዱልኝ ነው። እንግዲህ ብቻውን ብናስበው ራሱን የቻለ ትልቅ ትምህርት ነው ግን እስቲ ይሄን ያክል ለመግቢያ ያክል እንደዚህ ካልኳችሁ ውስጥ ለውስጥ ደግሞ በእያንዳንዱ ቱቶሪያል የሚያስፈልገውን ነገር የነገርኳችሁ በእናንተም በጥያቄ መሰረትም መልስ እየሰጧችሁ እናልፋለን ማለት ነው። ሶ ወደ ሁለተኛው እንለፍና ሁለተኛው ደግሞ ሲስተም ምንለው ነው። ሲስተም የሚባለው ምንድን ነው? ሲስተም ማለት እንግዲህ ዌብሳይት አንዳንዶቹ ዌብሳይትም ይመስላችኋል አንዳንዶቹ ደግሞ አፕሊኬሽንም ሊሉት ይችላሉ። ጀስት ምንድን ነው ሲስተም ሲባል የሆነ ስራ የሚሰራ ማለት ነው። ቀደም ፌስቡክን ወደ ሲስተምነት ያደገ ነው ያልኳችሁ ለዚህ ነው። ፌስቡክ ላይ አሁን እንደምናየው ማስተዋቂያዎች ይለቀቃሉ የሰዎች ሁሉ አዛ ላይ የመቅጠር ነገር አለ እቃዎች ማሻሻጭ አለ ማሻሻጫ መንገዱ ላይ አለ እና ሰፋ ባለ መንገድ እየተሰራበት ስለሆነ ነው። ሶ ሲስተም ስንል ከዌብሳይት ከፍ ያለ ነው ደረጃው ከፍ ያለ ነው። ምንድነው አንድ ሰው አይደለም የሚሰራበት ሲስተም ሲባል አንድ ሰው ብዙ ጊዜ በቃ በተለምዶ ስሞል ስኬል ወይም በጥየመጨረሻ ትንሹ እንኳን ምን ለው ራሱ አንድ ሰው ብቻውን አይሰራበትም ብዙ ጊዜ አልተለመደም እንደዛ። ሲስተም ማለት ምንድነው
3 4 5 ከዛም በላይ ሰዎች አንድ ላይ ሆነው በተለያየ አንግል እየገቡ የተለያየ አይነት መረጃዎችን ላይው ላይ እየለቀቁ አንደኛው መረጃ ያስገባውን ለአንደኛው ግብአት እየሆነ የሁሉም መረጃዎች ደግሞ ሁሉም ደግሞ ያስገቡት አንድ ላይ ተደርጎ ደግሞ እንደ ለበላይ አካላቶች ወይም ደግሞ ለበላይ ኃላፊዎች እንደ ሪፖርት የሚሰራበት ራሱ ሲስተም ስንል ራሱ የሚሰራበት መረጃው ላይ ላይ ይሰራል። ለምሳሌ በቀላሉ አንድ እንደው ልንገራችሁና ለምሳሌ የሰው ኃይል አስተዳደር ይባላል ወይም ደግሞ ሂማን ሪሶርስ ይባላል። ይሄ ራሱን የቻለ ሲስተም ነው። አንድ ሲስተም ነች እንግዲህ የምነግራችሁ። ሂማን ሪሶርስ ማኔጅመንት ሲስተም ማለት የሰው ኃይል አስተዳደር ሲስተም ማለት ነው። የሰው ኃይል አስተዳደር ስር ምን ይሰራል ብትሉ ሰው መቅጠር አለ፣ የሰውን አቴንዳንስ መቆጣጠር አለ፣ የሰውን ፕሮፋይል ማስገባት አለ፣ የሰውን ኦቨርታይም ወይም ደግሞ ምን ያህል ትርፍ ሰዓት ሰርቷል፣ ምን ያህል ቀን ሰርቷል የሚሉ ነገሮች ላዩ ላይ ይሰራሉ። አንድ ሰው ኤችአር ውስጥ ነው እንግዲህ እያወራን ያለ ነው። ሶ አንድ ሰው ምን ያህል ብድሮች አሉበት። እንግዲህ ብድር ስንል ወደ ፋይናንስ ይሄዳል፣ ወደ ክፍያ፣ ወደ ፋይናንስ ይሄዳል። ግን እዛው ሂውማን ሪሶርስ ላይ የሚያልቁ ነገሮች አሉ። ለምሳሌ አንድ ሰው ያንን ደብዳቤ እንኳን የሚፈልገው ለኤችአር ነው ሄደው የሚሰጠው፣ ወይም ደግሞ ለሂውማን ሪሶርሱ ነው ሄደው የሚሰጠው ብድር ቢፈልግ። ሰው ነገሮች እንደዚህ ከሰው ጋር የተያዙ ከሰራተኛ ጋር የተያዙ ነገሮች በምን ይሰራሉ? በሂውማን ሪሶርስ ውስጥ ይሰራሉ። ግን በአንድ ሰው ነው ወይ የሚሰራው ካልን ደግሞ አይደለም። ምክንያቱም የሰውየውን ፕሮፋይል የሚያስገባው ሌላ ሰው ይሆናል። የሰውየውን ብድር የሚያስገባው ሌላ ሰው ይሆናል። የአንድን ሰራተኛ ደረጃ እድገት የሚሰራው ሌላ ሰው ይሆናል። የአንድን ሰው ቅጥር ራሱ የሚሰሩት ሌሎች ሰዎች ይሆናሉ። ግሩፕ ሆኖ አንድ ላይ ሊሰሩ ይችላሉ። ይሄ ሁሉ አንድ ላይ ተደምሮ ሲስተም ይፈጥራል ማለት ነው። ይሄ ነው ሲስተም የምንለው ማለት ነው። ይሄንን ሲስተም እንግዲህ እንደ ካምፓኒው ይለያያል እና በጣም እየሰፋ የሚሄድ አለ፣ በጣም ትንሽ አለ፣ መካከለኛ የሚባል አለ። እሱም ትንሽ የምንለው ወይም ትንሽ ስኬል ስሞል ስኬል የምንለው አለ። ለትናንሽ ከአምስት እስከ አስር ሰራተኞችን ብቻ የሚያካትት አይነት ነገር ወይም ደግሞ ብዙ ጊዜ እንደዛ ነው፣ በሰራተኛው ብዛት ነው ስኬሉ የሚቀመጠው እና ከቨሬጅ ወይም ደግሞ ሲስተሙ የሚሸፍነውን የስራው የመስሪያ ቤቱን አካል ነው የሚይዘው እና ብዙ ጊዜ በሰዎች ቁጥርም እንትን ይባላል። ስንት ሰዎች ይጠቀሙበታል ሲስተሙ ላይ የሚለውን ስሞል ስኬል፣ ሚዲየም ስኬል እና ላርጅ ስኬል እንላለን ማለት ነው። መካከለኛ የምንለው ወይም ደግሞ ሚዲየም ስኬል የምንለው እስከ 50 እስከ 100 ድረስ ያሉ ሰራተኞች ሰዎች እየሰሩ እየተገቡበት የሚሰሩበት ሲሆን ነው እንደዛ ምንለው እና እንግዲህ ዲቴል እየገባን ካወራን ሰዓት በጣም ይሄድብናል እና እየነገርኳችሁ ሄዳለሁ ያለውን እየነገርኳችሁ ልሂድና ከዛ እናንተ ያልገባችሁ ነገር ካለ እንድጠይቁኝና እዛ ላይም ደግሞ ዲቴል ፈልግ የምትፈልጉ ቦታ ላይ ቪዲዮ እየሰራውኝ እንድለቅላችሁ ያው ቃል በገባው መሰረት አደርግላችኋል እና እናንተም ያልገባችሁ እዚህ ቦታ ላይ አልገባኝም ብትሉኝ በዛ ላይ ቪዲዮ እየሰራው ወይም ደግሞ በቀላሉም እዛውም የምመልስላችሁም ከሆነ እዛው በኢሜይልም ወይም ደግሞ እዛው ኮሜንት ላይ ልመልስላችሁ እችላለሁ ማለት ነው። ሰው የመጨረሻው ሲስተም ስኬል የምንለው ላርጅ ስኬል ነው። ይሄ በጣም በሺዎች ደረጃ ወይም በታውዘንድስ ደረጃ ሰዎች ሰራተኞች ላዩ ላይ የገቡ የሚሰሩበት በጣም ስፋትም ያለው ብዙ የካምፓኒዎቹን የአንድ ካምፓኒ የሚሆን ሁለት ሶስት ካምፓኒዎች ራሱ አንድ ላይ መያዝ የሚችል አይነት ሲስተም ነው። እንግዲህ ይሄ የገባችሁ ይመስለኛል። በምችለው መጠን እንግዲህ ለማስረዳት እየሞከርኩ ነው ቀለል አድርጌ። ያልገባችሁ ነገር ካለ አሁንም ለመጠየቅ ወዳላ እንዳትሉ። ሰው የመጨረሻው ወይም ደግሞ ሶስተኛው የምንሰራውና እዚህ ቻነል ላይ ለመስራት ብቁ ሆናችሁ ትሰራላችሁ ብዬ የማስበው ሞባይል አፕሊኬሽን ነው። እንግዲህ ሞባይል አፕሊኬሽን ግልጽ ነው። ምክንያቱም ሁላችንም ስማርትፎን እስካለን ድረስ እዛ ስማርትፎን ላይ የሚጫኑ ወይም ደግሞ ጄቱ የሚባል የጃቫ እነዚህ ትናንሽ ስልኮች ላይም የሚሰሩ አፕሊኬሽኖች አሉ። ግን አሁን ግን አብዛኛው ወደ ከፍ ወዳለ ወደ ስማርትፎንነት ሁሉም ስለተቀየረ ሰው አብዛኛው ሰው ስማርትፎንን ስለሚጠቀም እነዛ ላይ አፕላይ እናደርጋለን ማለት ነው። እና ወደ ጄቱ ኤምኢ ወደሚባለው ወይም በጣም ተች እንኳን ያልሆኑ ወደ ድሮ ስልኮች አንመለስም። እንግዲህ እሱን በጥያቄ ስፔሻል ሰው የሚፈልገው ሰው ካለ ወደኋላ ተመልሼ እሱ ላይ ቪዲዮ ልሰራ እችላለሁ። ግን አሁን እኛ ባለንበት በዚህ ጀኔሬሽን ላይ ብዙ ሰዎች የሚጠቀሙት ምንድን ነው፣ ብዙ ሰዎች አፕላይ የሚያደርጉት የትኛውን ነው የሚለውን ፖይንት አውት አድርገን እንቀጥላለን ማለት ነው። ስለዚህ ሞባይል አፕሊኬሽን በአራት እንከፍለዋለን እንግዲህ። አንደኛው የአንድሮይድ
ወይም ደግሞ አብዛኛዎቻችን አሁን የምንጠቀመው ማለት ነው። በመጀመሪያ እንግዲህ ቲ ሞባይል ቢዬ ጻፍኩት እዚህ ጋር ምንድነው HTC የሚባል ካምፓኒ ነበረ። ሶ የመጀመሪያው ሞባይል አፕሊኬሽን እንትን ሶሪ አንድሮይድ ሰርቶ ገበያ ላይ ያቀረበ ቲ ሞባይል የሚባል ካምፓኒ ነው። HTC ነው ቲ ሞባይል የተባለ አቅርቦ ነበር እና ይሄ ከዛ በኋላ በጣም ብዙ ተወዳዳሪዎች መጡ። እነ ሲምባ፣ እነ ብላክቤሪ፣ እነ ኖኪያ፣ አሁን በጣም ስማርትፎን እያመጡ ያሉት እነ ሳምሰንግ፣ እነሱ እየገቡ አሁን በጣም ብዙ ተወዳዳሪዎች ገቡ ማለት ነው። ሰው የሚቀጥለው እንግዲህ እነሱ ላይም እንሰራለን አፕሊኬሽን ማለት ነው። ሰው ሌላኛው አይፎን ወይም ደግሞ አፕል ምርቶች ወይም ስቲቭ ጆብስ ነው ይህንን መጀመሪያ ላይ ክሬት ያደረገው። እንግዲህ በቅርቡ ህይወቱ አልፈዋል፣ ግን ብቸኛ አምራች ነው። የአይፎን ብቸኛ አምራች አፕል ነው። ይህን ታውቁታላችሁ። እና አምራችና አቅራቢ አፕል ነው። እና ይሄኛውም አንድ ሌላኛው አፕሊኬሽን አለ፣ ሞባይል አፕሊኬሽን አለ። ሌላኛው ዊንዶውስ ነው። ማይክሮሶፍት ወይም ደግሞ ቢል ጌትስ የተባለው ባለሀብት አሁንም አለ። በጣም ቢሊየነር ትሪሊየነር ማለት ይቻላል፣ በጣም ባለሀብት ነው። እሱ ካምፓኒ ዊንዶውስ የተባለ ፎን ዊንዶውስ ፎን የሚባሉ አሉ። እነሱ የዊንዶውስ ብቸኛ አቅራቢ አሁንም ማይክሮሶፍት ነው። ያን እዛ አፕሊኬሽኖችን እየሰራ የሚሰራ የሚለቅ ማይክሮሶፍት ብቻ ነው። ሌላኛው ብቸኛ አቅራቢ እና የተለየ አፕሊኬሽን እንትን አራተኛው ምንድን ነው ፓይፎን የሚባል አሁን በቅርብ የመጣ ኢቨን ገና ገበያ ላይም በትክክል በብዙ ሙሉ ለሙሉ ያልወጣ ኢላን ማስክ የተባለ የቴስላ ካምፓኒ የሚባል አለው። አንድ እንደነ ቢል ጌትስ እንደነ ጆን ስቲቭ ጆብስ ኢላን ማስክ የሚባል ሰው መጥቷል። በጣም በጣም ይሄ ስልክ እንግዲህ ብዙ ነገር እንግዲህ እሱ ላይም አንድ ጊዜ ቪዲዮዎችን ሰርቼ ላሳያችሁ እችላለሁ። ግን በጣም በጣም ስማርት የሆነ ስልክ ነው። ኢቭን ምን ይባላል አፕልን ዱላ ወዳላ ይጥለዋል ተብሎ የሚጠበቅ ስልክ ነው እና ፓይፎን ይባላል እና ኢቭን ከሰውነታችን ወይም ከአእምሮችን ጋር እንኳን የመገናኘት ያለው አቅም ያለው ነው እንግዲህ እየተባለ ያለው አእምሮችንን እያነበበ ወይም ደግሞ ሴሎቻችንን ሶሪ ነርቮቻችንን የሚያደርጉትን ነገሮችን እያነበበ እኛ በትዕዛዝ እንትን ሳንል በአካል ታች ሳናደርግ ወይም ፊዚካሊ ሳነካ ማዘዝ የምንችልባቸው አይነት ስልኮችን ኢቭን ስማርት የሆኑ መኪናዎች አሉት። ኢላን ማስክ አሁን እየሰራ ያለው በጣም በጣም ትልቅ ግዙፍ ካምፓኒ ነው ያለው እና አዲስ እየመጣ ያለ ካምፓኒ ነው። እነዚህ ሁሉ ፓይፎን ለምሳሌ ፓይፎን የመኪና የኢላን ማስክ መኪናዎች እየመጡ ነው እና ኤሌክትሪክ የሆኑ መኪኖች እየለቀቀ ነው እያስወጣ ነው እየለቀቀ ነው እና ቴስላ የሚባለው ካምፓኒ እሱ ራሱ ማዘዝ የምንችልበት ነው ይላል ይሄ ስልክ ማለት ነው። እና ሞባይል አፕሊኬሽን በእነዚህ አይነቶች ነገሮች ላይ ነው እንግዲህ ፓይፎን ላይ እንጠቀማለን። ሜይ ቢ እግዜር ነው የሚያውቀው፣ ምክንያቱም ወደፊት ሶፍትዌሩ ራሱ መስራት ይቻላል የሚለውን ነገር ራሱ በደንብ በዲቴል ማጥናት ያስፈልጋል፣ ማወቅ ያስፈልጋል። ምን አይነት ፕሮግራሚንግ ላንጉጅ ነው የሚጠቀመው ማለት ምን አይነት ቋንቋ ነው ምን አይነት መስሪያ ነው የሚጠቀመው የሚለውን ራሱ በትክክል ገና ስላልተገለጸ እሱ ጋር እዛ ስንደርስ እንግዲህ የምናየው ይሆናል። ግን እስከዛ ድረስ ቃል የምገባላችሁ በአንድሮይድ ላይ በአይፎን ላይ ግን ሁለቱ ላይ ቢያንስ አብዛኛው አንድሮይድ ነው የሚጠቀሙ ሰው እነሱ ላይ ፎከስ አድርገን እንሰራለን ብዬ ተስፋ አድርጋለሁ። ሰው የመጨረሻው ፖይንት ላይ ስንመጣ ተጠቃሚና አበልጻጊ ወይም ደግሞ ዌብሳይት የሚሆን ሲስተም የሚሆን ሞባይል አፕሊኬሽን የሚሆን እንግዲህ ስለ እነሱ ካወራን ሁለት ደግሞ አሉ ተጠቃሚዎችና አበልጻጊ የሚባሉ ማለት ነው። ወይም ቴስተሮችም አሉ ብዙ አሉ እንግዲህ። ግን በዋናነት ግን ተጠቃሚውና ዋናውን ደግሞ ሶፍትዌሩን ወይም ሲስተሙ ወይም ዌብሳይቱን የሚሰራው ሰው ነው እንግዲህ አሁን ዋናው ስንከፍላቸው ማለት ነው። ተጠቃሚ የኖርማሊ እኛ ነን። አሁን አብዛኞቻችን ስማርት ስልክ ካለን ያን ስልክ እየተጠቀምን ሞባይል አፕሊኬሽኖችን እንጭንበታለን። ጌም የሚሆን ካልኩሌተር የሚሆን የሆነ ነገር ብቻ የሚሰራ ካላንደር የሚሆን ብቻ አፕሊኬሽኖቹን ዳውንሎድ እያደረግን የጫን የምንጠቀሙ ሰዎች እኛ ተጠቃሚ እንባላለን ማለት ነው። ኦር ደግሞ በእንግሊዝኛው ኢንድ ዩዘርስ እንለዋለን። ኢንድ ዩዘርስ ወይም ደግሞ የመጨረሻ እንዴት እንደተሰራ ማወቅ የማያስፈልጋቸው ግን ስራውን መጠቀም ይፈልጉ። ለምሳሌ እኔ አሁን የፓወርፖይንት እኔ አሁን እየሰርች እያስረዳሁበት ያለውን ቪዲዮ መቅረጫውን ሁሉን ነገር ተጠቃሚ ነኝ፣ እንድ ዩዘር ነኝ ለሱ ማለት ነው። ግን አበልጻጊስ ምንድን ነው? አበልጻጊ ደግሞ እናንተ ናችሁ። አሁን እንግዲህ ይህንን ቻናል ተጠቅማችሁ ሲስተም መስራት ሲጀምሩ፣ ዌብሳይት መስራት ሲጀምሩ፣ ሞባይል አፕሊኬሽን መስራት ሲጀምሩ እናንተ ዴቨሎፐርስ ኦር አበልጻጊ ወደሚለው ደረጃ ትገባላችሁ ማለት ነው። ከተጠቃሚነት ምን ማድረግ ማለት መሰላችሁ? ከፍ ብሎ ኮምፒውተር ማዘዝ ማለት ነው። ይሄ እንግዲህ ተጠቃሚ ኮምፒውተር ያዛል፣ አበልጻጊም ኮምፒውተር ያዛል።
ልዩነቱ ምንድነው? ተጠቃሚ ኮምፒውተር የሚያዘው እንዴት አድርጎ ነው? በተቀመጠለት ህግ መሰረት ብቻ ነው። ለምሳሌ አዲስ ፋይል መክፈት ከፈለገ ፋይል ኒው ትላለ ተብሎ ከተነገረው በዛ ብቻ ነው መፍጠር የሚችለው። ፋይል መፍጠር የሚችለው ማለት ነው። አንድ ፋይል መፍጠር ለመክፈት ሴቭ ለማድረግ ፋይል ብለ ሴቫስ ወይም ፋይል ብለ ሴቭ ብለ ነው ሴቭ የምታደርገው ተብሎ ኦልሬዲ ከተሰራለት ከተዘጋጀለት በኋላ ነው ያንን ሰውየው ያንን መንገድ ተከትሎ ሴቭ ለማድረግ ከዛ ውጭ መሄድ አይችልም። አበልጻጊው ግን ለየት ይላል። አበልጻጊው ለየት የሚልበት ምክንያት እንዴት መሰላችሁ? ያ ሴቭ ለማድረግ የምንከተለውን ፓዝ ወይም ደግሞ ወይ መንገዱን ያን ሶፍትዌር እራሱኑ መስራት ማለት ነው። ለምሳሌ ወርድን ከመጠቀም ይልቅ ወርዱን እራሱ መስራት ማለት ነው። ገብቷችኋል? ግልጽ ነው ብዬ ተስፋ አደርጋለሁ። ሶ ፓወርፖይንቱን ወይም ወርዱን ወይም ደግሞ ፓወር ግዝ አለ። ለምሳሌ ፓወር ግዝ በእኛ ሀገር ፓወር ግዝ የሚሰራ ካምፓኒ አለ። ሶ ያ ካምፓኒ ዴቨሎፐሮች አሉት፣ አበልጻጊዎች አሉት። ስለዚህ እነዛ አበልጻጊዎች መጀመሪያ ያንን ፓወር ግዝ ሲያዘጋጁ ምን ብለው ነው ይህንን አፕሊኬሽን ለምትጠቀሙ ሰዎች እንዲያርጉ እንዲያርጉ ብሎ ምን ማድረግ ነው መንገር ነው ማለት ማዘዝ ነው። ማሽኑን ወደ ማዘዝ ነው የምንገባው ማለት ነው። እኛ ማሽን አይደለም የሚያዘን ወይም ደግሞ ማሽንን አይደለም እንደዚህ አድርገ በዚህ መንገድ እንደዚህ አድርግ የምንለው። አበልጻጊ ስንሆን እኛ በፈለግነው መንገድ ነው ኮምፒውተርን የምናዘው። ያ ነው ትልቅ ለውጥ ማለት ነው። ሶ ምን ይባላል በተለይ አባባል ብዙ ጊዜ ጊጎ የሚባል ነገር ሰምታችሁ ሊሆን ይችላል። ሜቢ ጋርቤጅ ኢን ጋርቤጅ አውት ማለት ነው። ጋርቤጅ ኢን ጋርቤጅ አውት ማለት አበልጻጊው የተሳሳተ መረጃ ለኮምፒውተር ከሰጠውና ያ የተሳሳተ መረጃ በተሳሳተ አሰራር ወይም ለምሳሌ አንድና አንድ ሲደመር ሶስት ነው ብዬ ከነገርኩት ለኮምፒውተሩ፣ ኮምፒውተሩ አንድና አንድ ሶስት መሆኑን ብቻ ነው የሚያውቀው። ምክንያቱም እኔ ነግሬዋለሁ፣ እየነገርኩት ነው ሰው እኔ ስነግረው የነገርኩትን ነው የሚይዘው ማለት ነው እንጂ እሱ አንድና አንድ ሁለት ነው ብሎ አይነግረኝም። አሁን እንግዲህ ይሄንን እያልኳቸው ያለሁት ለምንድን ነው? ማን ጋ ሁኜ ነው? አበልጻጊ ጋ ሁኜ ነው። አበልጻጊ ምን ማድረግ ይችላል? የተሳተ መረጃ መስጠት። ስለዚህ አበልጻጊዎች ከተጠቃሚዎች በጣም ከፍ ያሉ ሲስተሙን ለመጠቀም ወይም ደግሞ ሶፍትዌሮችን ለመጠቀም ሳይሆን የተፈጠሩት አፕሊኬሽኖቹ ወይም ሲስተሙን ለመስራት የተፈጠሩ ናቸው ማለት ነው። ይህን እነዚህ ናቸው እንግዲህ በዲቴል በሰፊው እናወራለን ከዚህ በኋላ ያለውን። እንግዲህ ጥያቄዎች ካላችሁም አሁንም ወደ ላ እንዳትሉ ላይክ፣ ሰብስክራይብ፣ ሼር በማድረግም ደግሞ ተባበሩኝ። እንግዲህ ጓደኞቻችን፣ ወንድሞቻችን፣ እህቶቻችን እንዲያገኙት ተማሪዎች በተለይ ይህንን መጠቀም የሚፈልጉ ተማሪዎች እንዲያገኙ ተባበሩኝ። በጣም ነው የማመሰግነው ስለሰጣችሁኝ ጊዜ በጣም ነው የማመሰግነው። ሰላም ሁኑ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው። ቻለንጅ አምጥ።